ሰላም ጤና ይስጥልኝ የተወደዳችሁ የኛ ቲዩብ አርማሽ ተመልካቾች እንደምን አላችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና ይብዛላችሁ እያልን መደመጥ ያለባቸውን አዳዲስ መረጃዎችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ በመረጃ ጊዜያችን ወደ እናንተ ከምናደርሳችሁ መረጃዎች መካከል አርዕስቶቹን በቅድሚያም እናስደምጣችኋለን። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ተባብሶ መቀጠሉ ተሰምቷል። ውጊያው በተለያዩ ግንባሮች እንደቀጠለ መሆኑም ተገልጿል። ውጊያው ጋር ተያይዞ የተሰሙ አዳዲስ መረጃዎችን የምናጋራችሁ ይሆናል። በሌላኛው ሰበር መረጃችን የትግራይ ህዝብ ህወሓት ላይ እያመፀ መሆኑም ተሰምቷል። በሰሜን ኢትዮጵያ ተባብሶ በቀጠለው ጦርነት የትግራይ ህዝብ በጦርነቱ መሰላቸቱና ህወሓትን እየተቃወመ እንደሆነ የተለያዩ የመረጃ ምንጮች ገልጿል። ከዚሁ ጋር ተያይዞ ከመቀሌና አካባቢው የተሰማውን መረጃ የምናስደምጣችሁ ነው የሚሆነው። በሌላኛው ሰበር መረጃ ደግሞ ባሳለፍነው ሳምንት በደቡብ አፍሪካ ይደረጋል ተብሎ ሲነገር የነበረው የፌዴራል መንግስትና የአሸባሪው የህወሓት ቡድን ድርድርን በተመለከተም ድርድሩ በዚህ ወር እንደማይደረግም ተሰምቷል። ድርድሩ እንዳይካሄድ የተለያዩ እክሎች መቅጠሙም ተነግሯል። የገጠመው እክል ምንድነው? ድርድሩስ የሚደረገው መች ነው የሚለውን በዘገባችን ተካቷል። በዝርዝር ታደምጡታላችሁ። ከውጭ መረጃችን የተባበሩት መንግስታት ድርጅት ለሩሲያ ከፍተኛ ተግሳጽ ነው የተባለውን የውሳኔ ሀሳብ ማጽደቁ ተሰምቷል። እነዚህንና ሌሎች መደመጥ ያለባቸውን መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣይ ነው። አብራችሁን ቆዩም። ቅድሚያ ካደረግነው መረጃ ስንጀምር በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ተባብሶ መቀጠሉ ተሰምቷል። በነሐሴ አጋማሽ ዳግም በተቀሰቀሰው የሰሜን ኢትዮጵያ ጦርነት ምክንያት የበርካታ ሰዎች ሕይወት መጥፋቱ፣ ለአካል ጉዳት መዳረጋቸውና መፈናቀላቸው መቀጠሉ ተገልጿል። ጦርነቱ በተለያዩ የትግራይ አካባቢዎች እየተደረገ ሲሆን ከኤርትራ ጋር በሚያዋስኑ የሰሜን ምዕራብና ሰሜን ምስራቅ አካባቢዎች በስፋት እየተካሄደ መሆኑ ከአካባቢዎች ተሽተው ወደ መቀለ የደረሱ ነዋሪዎች እንዲሁም የተለያዩ የመረጃ ምንጮች መናገራቸውን ዶቼቬሌ ዘግበዋል። የጀርመን ድምፅ ራዲዮ ዶቼቬሌ ይዞት በወጣው ዘገባ እንዳመላከተው ደደቢትና ዲያቦ አካባቢ ከበድ ያሉ ውጊያዎች እየተካሄዱ መሆኑ ተገልጸዋል። የሽሬ ከተማ ነዋሪ የሆኑትና በቪሳት ኢንተርኔት እንደሚገኙ የገለጹት ግለሰብ ከከተማ ወደ ምዕራብና ሰሜን አቅጣጫ ባሉ የደደቢትና የአዲያቦ አካባቢዎች ከበድ ያሉ ጦርነቶች እንደቀጠሉ ስለመሆኑ የተናገሩ ሲሆን ካለፈው ሳምንት ዕለት ሐሙስ ወዲህ ባሉ ተከታታይ ቀናት ደግሞ የአየር ላይ ጥቃቶች በሽሬና አካባቢ እየተፈጸመ እንደሚገኝም ገልጸዋል። ወደ ሌላኛው መረጃችን ስንሻገር በደቡብ አፍሪካ ይደረጋል የተባለው ድርድር በዚህ ወር እንደማይደረግ ተሰምቷል። ደቡብ አፍሪካ ላይ ታቅዶ የነበረው የኢትዮጵያ መንግስትና የህወሓት ድርድር በዚህ ወር ሊካሄድ እንደማይችል ተዘግቧል። የአሜሪካው ልዩ መልእክተኛ ማይክ አመሪን ጭምር በማነጋገር ዴይሊ ማቫሪክ ማክሰኞ ጥቅምት 1 ቀን 2015 ባቀረበው ዘገባ በአፍሪካ ህብረት በኩል ለድርድር የነበረው ዝግጅት ያልተቀናጀ እንደነበረ የምዕራባውያን ዲፕሎማቶች መናገራቸውን አስፍሯል። ድርድሩ በዚህ ወር ሊጀመር እንደማይችል የደቡብ አፍሪካው ዴይሊ ማቫሪክ በምንጭነት የተጠቀመው የደቡብ አፍሪካ ባለስልጣናት ሲሆን ምናልባትም በቀጣይ ወር ሊካሄድ እንደሚችል ግምታቸውን እንደተናገሩም በዘገባው ላይ ተመላክቷል። የአሜሪካው ልዩ መልእክተኛ ማይክ አመር ግጭቱን ለማስቆምና ለመግታት ንግግር ማድረግ አጣዳፊ ጉዳይ ነው ሲሉ ለጋዜጣው መናገራቸውንም መረዳት ተችሏል። አሜሪካ ከአፍሪካ ህብረት ጋር በትብብር እየሰራች መሆኑን የጠቀሱት ማይክ አምር በኬንያና ደቡብ አፍሪካ እያደረጉት ያለውን ጉዞ የዚሁ አካል መሆኑን በመጥቀስ ወደ አገራቸው ከመመለሳቸው በፊት ወደ ኢትዮጵያ እንደሚጓዙም ገልጸዋል። ሁለቱም ወገኖች ወታደራዊ መፍትሄ አለመኖሩን እንዲያጠኑት ያሳሰቡት ማይክ አምር የኤርትራ ተመልሶ ወደ ጦርነቱ መግባት ነገሩን ይበልጥ የከፋ ስላደረገው ኤርትራ እንድትወጣና የኢትዮጵያ ሉዓላዊነት እንድታከብር መጠየቃቸውም ተገልጿል። በሌላኛው ሰበር መረጃ ደግሞ የትግራይ ህዝብ ህወሓት ላይ እያመፀ መሆኑ ተሰምቷል። በሰሜን ኢትዮጵያ ተባብሶ በቀጠለው ጦርነት የትግራይ ህዝብ በጦርነቱ መሰላቸቱንና ህወሓትን እየተቃወመ እንደሆነ የተለያዩ የመረጃ ምንጮች ገልጿል። በኢትዮጵያ የትግራይ ክልል ጦርነት እንደገና እየተባባሰ በመጣ ቁጥር ሰላማዊ ሰዎች በግጭት ውስጥ እየተሳተፉ መሆኑም ተገልጿል። ከዚህ ቀደም ህወሓት የትግራይ ተወላጆችን ወደ ጦርነቱ እንዲገቡ አስገድዷቸዋል በሚል መከሰሳቸው
የሚታወስ ሲሆን በዚህ ሳምንት የትግራይ ሰራዊት ሁሉም አቅም ያለው ሰው ወደ ትግሉ እንዲቀላቀል ጥሪ ማቅረቡም ይታወሳል። ከዚሁ ጋር ተያይዞ ህዝቡ ከ23 ወራት ጦርነት በኋላ ጦርነት እንደሰለቸውና ህወሓትን እየተቃወመ እንደሆነ እየተነገረ ይገኛል። ቢቢሲ በዘገባው እንዳመላከተው በባለፈው ሳምንት በደቡብ አፍሪካ ይደረጋል ተብሎ በነበረው የሰላም ንግግር ዜና የትግራይ ህዝብ ሲሰማ ህዝቡ ደስተኛ ነበር። ነገር ግን ግልጽ ባልሆነ ምክንያት ድርድሩ መራዘሙና ዳግም በህወሓት የክተት አዋጅ መታወጁ ህዝቡን እንዳስቆጣውም ገልጿል። በትግራይ የሚገኙ ነዋሪዎች ጦርነቱ እንዲቆምና ሰላምን እንደሚፈልጉም እንዲሁም በየቤተ ክርስቲያኖችና መስጊዶች በየምሽቱ ይህ ጦርነት እንዲያበቃ በሚጸልዩ ህዝብ ተሞልቷል ስልም ቢቢሲ ገልጿል። ለአምስት ወራት የፈጀው የሰብአዊ እርቅ ስምምነት ከፈረሰ በኋላም በነሐሴ ወር መጨረሻ ዳግም ጦርነቱ መቀስቀሱ የሚታወቅ ሲሆን ህዝቡ ሰሞኑን የህወሓት ቡድን ያወጀውን የክተት አዋጅ ተቃውሞ አመፅ መጀመሩም ተነግሯል። በጦርነቱ ምክንያት በትግራይ ክልል የሚገኙ በርካታ ሰዎች በመድኃኒት እጦትም እየሞቱ እንደሆነም ተገልጿል። ከውጭ ወዳገኘነው መረጃ ስናመራ የተባበሩት መንግስታት ድርጅት ለሩሲያ ከፍተኛ ተግሳጽ ነው የተባለውን የውሳኔ ሀሳብ አጽድቋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን የዩክሬን ግዛቶችን በኃይል ጠቅልላለች ያላትን ሩሲያን አውግዟል። በትላንትናው ዕለት በተካሄደው ጉባኤ ሩሲያ አራት የዩክሬን ክልሎችን መጠቅለሏን ተከትሎ የጸጥታው ምክር ቤት ህገወጥ ነው ለተባለው ህዝባዊ ውሳኔም እውቅና እንዳይሰጥ ሩሲያ ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የውሳኔ ሀሳብ በከፍተኛ ድምፅ አጽድቋል። በዚህም መሰረት ከ193 የጠቅላላ ጉባኤ አባላት ውስጥ 3/4 ወይንም 143 ሀገራት የዩክሬንን ሉዓላዊነት ወይንም ነጻነትና አንድነትን የግዛት አንድነትን በዓለም አቀፍ ደረጃ በሚታወቀው ድንበሮች ውስጥ ያጸደቀውን ውሳኔ ደግፈዋል። ውሳኔውን ተከትሎ የተባበሩት መንግስታት ድርጅት የአሜሪካው አምባሳደር ሊንዲ ቶማስ ውጤቱ ሩሲያ ዓለምን ማስፈራራት እንደማትችል ያሳየ ነው ሲሉ ተናግረዋል። የሩሲያው አምባሳደር በበኩላቸው በጣም አስደናቂ ነው ሲሉ ለጋዜጠኞች መናገራቸውን ኤኤፍፒ ዘግበዋል። ውጤቱ ጠቅላላ ጉባኤው የሩሲያ ወታደሮች እንደ ፈረንጆቹ የካቲት 24 በዩክሬን ላይ ወታደራዊ ዘመቻ ከጀመሩ በኋላ ካጸደቀቻቸው አራት የውሳኔ ሀሳቦች አንጻር ሲታይ ለሩሲያ ከፍተኛ ተግሳጽ ነውም ተብሏል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የጉባኤ ውሳኔ አሞካሽተው ድምፅ ለሰጡ አገራትም ምስጋናቸውን አቅርበዋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች የእስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ መልካም ቆይታን ተመኘን።